ህዋሳት እጅግ በጣም ትንሽ ከመሆናቸው የተነሳ በማይክሮስኮፕ ኃይል ብቻ መታየት እንደሚችሉ ተነጋግረን ነበረ። እናም በማይክሮስኮፕ ድጋፍ ብቻ የሚታዩ ነገሮች ደግሞ ማይክሮስኮፒክ ተብለው እንደሚታወቁም ተነጋግረን ነበረ። እኔ ለመጀመሪያ ጊዜ ህዋሳትን በተመለከትኩ ጊዜ ውስጤ በጣም ራሴን ስጠይቅ የነበረው ጥያቄ አለ። ምናልባት እናንተም ይሄን ጥያቄ ራሳችሁን ጠይቃችሁ ይሆናል። ህዋሳት ሁሉም ህይወት ያላቸው ነገሮች ውስጥ ይገኛሉ ወይ የሚለው ጥያቄ ነበረ በጣም ያሳሰበኝ እና አስተማሪዬንም የጠየኳት። በ17ኛው ክፍለ ዘመን ያሉ ተመራማሪዎችም ህዋሳትን በተመለከቱ ጊዜ በማይክሮስኮፕ ድጋፍ ማለት ነው ራሳቸውን በጣም ሲጠይቁ የነበረው ይህንን ጥያቄ ነው። ሁሉም ህይወት ያላቸው ነገሮች ውስጥ ነው ወይ ህዋሳት የሚገኙት የሚለውን ጥያቄ ነበረ ሲያሰላስሉ የነበረው እና ሲመረምሩ የነበረው እና መልሳቸውንም ለማግኘት የተለያዩ ህይወት ያላቸውን ነገሮች ትንሽ የወሰዱ ናሙና እየወሰዱ በማይክሮስኮፕ እየተመለከቱ ህዋሳት መኖራቸውና አለመኖራቸውን ለማረጋገጥ ለብዙ ዓመታት የተለያዩ ተመራማሪዎች ሲያዩ ነበር ማለት ነው። እናም የተለያዩ ተመራማሪዎች ባደረጉት ሰፊ ጥናት ድጋፍ የተገኘው ሁሉም ህይወት ያላቸው ነገሮች ውስጥ ህዋሳት እንደሚገኙ ነው። ሰዎች ውስጥም የተለያዩ እንስሶችም ውስጥ አታክልቶች ሁሉ ከህዋሳት የተሰሩ መሆናቸውን ደርሰውበታል። ለብቻቸው የሚገኙትም አንድ ህዋስ ሆኖ የሚገኙ የተለያዩ ፍጥሮችም እንዳሉ በማይክሮስኮፕ ኃይል አይተዋል። እዚህ የምታዩት የባክቴሪያ አንድ ባክቴሪያ ናት። ባክቴሪያዎችም አንድ ህዋስ ሆነው ራሳቸውን የቻሉ ህይወት ያላቸው ነገሮች ናቸው። እናም የመጀመሪያውን የሴል ቲዮሪ ወይንም የህዋስ ቲዮሪ ሆኖ ቀረበ ማለት ነው። ይሄም ሁሉም ህይወት ያላቸው ነገሮች ከአንድ ወይንም ከአንድ በላይ ህዋሳት የተዋቀሩ ናቸው የሚለው እንደ መጀመሪያው የህዋስ ቲዮሪ ወይንም ሴል ቲዮሪ ሆኖ ተመዝግቧል። ህይወት ያላቸው ነገሮች ሁሉ ከህዋሳት የተዋቀሩ ናቸው ካልን በኋላ ምናልባት ራሳችሁን ልትጠይቁ የምትችሉት ጥያቄ ከህዋሳት ያነሱ ህይወት ያላቸው ነገሮች አሉ ወይ ሊሆን ይችላል። ህዋሳት እጅግ በጣም ትንሽ ናቸው። እዚህ ጋር የምታዩት በግራ በኩል የእንስሳ ህዋስ ሲሆን ከታች በኩል ደግሞ ያለው የባክቴሪያ ህዋስ ነው። እናም በማይክሮስኮፕ ኃይል ብቻ የሚታዩ ስለሆኑ ማይክሮስኮፒክ እንደሆኑም ተነጋግረናል። እና ህዋሳት በጣም ትንሽ ናቸው። ነገር ግን ከህዋሳት እጅግ በጣም የሚያንሱ ሌሎች ነገሮች አሉ። ለምሳሌ አተሞች በጣም እጅግ በጣም ያንሳሉ። የተለያዩ የኬሚካል ውህደቶች ሞለኪውሎች ከህዋሳት ያንሳሉ። ለምሳሌ እዚህ በቀኝ በኩል የውሃ ሞለኪውል አለ። እዚህ ጋር ስዕሉ የምታዩቸው የመጠን እንድታስተያዩ አይደለም፣ ትክክል አይደለም የመጠን አቀማመጡ። እዚህ ለእናንተ እንዲቀላችሁ ብዬ ነው እዚህ ጋር ያቀረብኩት። ግን ያው የውሃ ሞለኪውሎች እጅግ በጣም ትንሽ ናቸው። እንደውም ህዋስ ውስጥ ይገኛል ውሃ። ግሉኮስ ሞለኪውሎች እጅግ በጣም ትንሽ ናቸው። እዚህ ጋር አንድ የግሉኮስ ሞለኪውል ነው። ግሉኮስ ያው እኛ የምንበላው ምግብ ተፈጭቶ ወደ ግሉኮስ ነው የሚቀየረው እና ግሉኮስ ለህዋስ ኃይል የሚያመነጭበት መንገድ ስለሆነ ህዋስ ውስጥ ወይም ህዋሳት ውስጥ ግሉኮስ ይገኛል። ፕሮቲኖች ህዋሳት ውስጥ ይገኛል። እንደውም ህዋሳት የሚገነቡት ከፕሮቲኖች ነው እና ፕሮቲኖችም የኬሚካል ውህደቶች ሆኖ ትልቅ ቢሆኑም ግን ከህዋሳት እጅግ በጣም ያንሳሉ። ግን ዋናው እነዚህን ሁለት ክፍሎች የሚለያየው ዋናው ነገር ምንድን ነው? በቀኝ በኩል ያሉት ሞለኪውሎች፣ የኬሚካል ውህደቶች፣ አተሞች ህይወት አላቸው የላቸውም? ለብቻቸው ህይወትን አያስተናግዱም። ህይወት ያላቸው ነገሮች አይደሉም። ምክንያቱም እነዚህ እዚህ ጋር ለምሳሌ አይነት የቀረቡት ሞለኪውሎች አያድጉም፣ አይለወጡም፣ አይባዙም፣ ኃይልንም አያባክኑም። እነዚህ ነገሮች ለማድረግ ለማደግ፣ ለመለወጥ፣ ለማባዛት ኃይልን አይጠቀሙም። ህይወት ያላቸው ነገሮች ከዚህ በፊት እንደተነጋገር ነው ኃይልን በመጠቀም ያድጋሉ። ልጆች አዋቂ ይሆናሉ፣ ትልቅ ይሆናሉ፣ ይለወጣሉ በሚያድጉበት ጊዜ እና ይባዛሉ፣ ይዋለዳሉ። እና እነዚህ
ሞለኪውሎች እነ መሰረታዊ የህይወት ስራዎችን ስለማይሰሩ ህይወት የላቸውም እንላለን። ነገር ግን በግራ በኩል ያሉት የእንስሳ ህዋስ የባክቴሪያ ህዋስ ግን ህይወት ያላቸው ነገሮች ናቸው። እናም ይሄ ወደ ሁለተኛው የህዋስ ቲዮሪ ይወስደናል ማለት ነው። እሱም ህዋስ የአንድ ህይወት ያለው ነገር ትንሹ ተግባራዊ እና መዋቅራዊ ክፍል ነው። ሁለተኛው የህዋስ ቲዮሪ ሆኖ ተመዝግቧል። በሶስተኛ ደረጃ ራሴን የጠየኩት ጥያቄ ደግሞ ህዋሳት ከየት ነው የሚመጡት የሚለው ነበር። ይሄም ጥያቄ ብዙ ተመራማሪዎችን ያሳሰበና ብዙ ግጭትም የፈጠረ ጥያቄ ነው። ምክንያቱም አንዳንድ ተመራማሪዎች ህዋሳት ዝም ብለው ከምንም ወይንም የተለያዩ የኬሚካል ሞለኪውሎች ወይንም ውህደቶች አንድ ላይ ተገናኝተው ህዋስን ይፈጥራሉ የሚል አስተሳሰብ ነበራቸው። ሌሎች ደግሞ አይ እንዴት ከምንም ነገር አይፈጠሩም? ህዋሳት ከሌሎች ህዋሳት ነው የሚፈጠረው ወይም የሚፈጠሩት ብለው የሚያስቡ ሌሎች ተመራማሪዎች ነበሩና ለረጅም ጊዜ በእነዚህ ሁለት ቡድኖች ግጭትን አስከትሎ ነበረ። እናም ከብዙ ጥናትና ምርመራ በኋላ የተደረሰውም ይህንን ይመስላል። አንድ ህዋስ አድጎ ውስጡ ያለውን ነገሮች በደንብ አከማችቶ ለሁለት የሚበቃ ያህል እንዲሆን አድርጎ ወደ ሁለት እኩል ክፍሎች ተከፍሎ ሁለት ህዋሳትን አንድ አይነት የሆኑ ህዋሳትን ይሆናል ወይንም ይፈጥራል ማለት ነው። ቅድምም ባየነው በተነጋገርነው መሰረት ህይወት ያለው ነገር ኃይልን ተጠቅሞ መባዛት መቻል አለበት የሚል ስለነበረ ህዋሳትም ህይወት ያለው ነገር ስለሆነ ኃይልን ተጠቅሞ አድጎ ወደ ሁለት ተከፍሎ ይባዛል ማለት ነው። እና ይሄ ወደ ሶስተኛው የህዋስ ቲዮሪ ይወስደናል። እሱም አዲስ ህዋሳት የሚፈጠሩት ከቀድሞ ህዋሳት ብቻ ነው ይላል። ስለዚህ እነዚህ ሶስቱ የህዋስ ቲዮሪ ወይንም የሴል ቲዮሪ በጣም መሰረታዊ የሆኑ የባዮሎጂ ቲዮሪ ሲሆኑ፣ አንዴ ደግሞ አለው የመጀመሪያው ሁሉም ህይወት ያላቸው ነገሮች ከአንድ ወይንም ከአንድ በላይ ህዋሳት የተዋቀሩ ናቸው። ሁለተኛው ቲዮሪ ደግሞ ህዋስ የአንድ ህይወት ያለው ነገር ትንሹ ተግባራዊና መዋቅራዊ ክፍል ነው። ሶስተኛው ደግሞ አዲስ ህዋሳት የሚፈጠሩት ከቀድሞ ህዋሳት ብቻ ነው። እነዚህ ሶስቱ ቲዮሪዎች መሰረታዊ የባዮሎጂ መርህን ሲከተሉ ማንኛውም ከማንኛውም ቲዮሪ አይበልጥም። ሶስቱም እኩል ናቸው። ምክንያቱም ሶስቱም ህዋሳት ከህይወት ወይንም ለህይወት አስፈላጊ የሆኑትን ተግባሮችን በግልጹ የሚተነትን ስለሆነ ለባዮሎጂ እንዳልኩት ዋናው መሰረታዊ መርህ ነው እና ማወቅም አስፈላጊ ነው። ሁሌም ተደጋግሞ ታዩታላችሁ፣ በሚቀጥሉት ቪዲዮዎችም ላይ እናወራዋለን እና ተደጋግሞ የሚመጡ ስለሆነ እነዚህን ሶስቱን ቲዮሪዎች በደንብ ማወቅ ይኖርባቸዋል።